41ኛው የመንበረ ፓትርያርክ አጠቃላይ ጽህፈት ቤት የሰበካ መንፈሳዊ ጉባኤ መደበኛ ስብሰባ በመካሄድ ላይ ይገኛል። ጉባኤው የ2014 ዓ.ም የሰበካ ጉባኤው የስራ አፈጻጸም ሪፖርት ላይም የግምገማ ውይይት በማድረግ የ2015 ዓ.ም እቅድ ላይም ይመክራል ተብሎ ይጠበቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ባስተላለፉት መልእክት በሰበካ ጉባኤው ህገ ደንብ መሰረት የቤተ ክርስቲያንም ሆነ የሀገርን ምጣኔ ሀብትን የማሳደግ የመጠበቅና ፍትሐዊ የሆነ የሀብት ክፍፍልን ማረጋገጥ እንደሚገባ ገልጸዋል። በጉባኤው ላይ ብፁዕ ወቅዱስ አቡነ ማትያስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሊቃነ ጳጳሳት፣ የሀገር ውስጥና የውጭ ሀገር የአህጉረ ስብከቱ ስራ አስኪያጆችና የገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣቶች በጉባኤው ላይ ታድመዋል። በጉባኤው ለስድስት ቀናት የሚቆይ ነው። በጉባኤው ጊዜውን የዋጀና ለሀገርና ለቤተ ክርስቲያን የሚጠቅሙ ሀሳቦችም ይቀርቡበታል ተብሎ ይጠበቃል።